ملس ما يملس كهونا جن بقى بس وزند يا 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 تطلع شو نجر بقى ملس هون دي جنانيو ما يدرك نو مالتنا ولا شو ألف اللي جم مالتنا وقرين ينتون سر زي بقى ما تونا مرساتنا البات بقى دموم دم ترسا ومكوا سايت على سمن تورمولو كاس شالات لا لا مدول مالتنا كزي بلاي ما مرسات على دي بتعمكو قال لنا جرا دلهم سمنت ديك عمكو هاسجلو بقى عندو كان سمنتور سلازي يا اللي مرفيل سدات يا اللي على زيكا زيكا يقول تعالى بزوير اللي هو تمشي هون يا ساد دقناتنو كوي هون النوغات بدل ما يصير رقا قلت لي لاك زيت متعنا توقع لك مالتنو ترو ليلا تاكامي هلو هلو شي ندمنا مشى ندمنا مشى علان ወደ ክሊኒኩ ገብታል ስም ቃላብ አዎ እድሜ እድሜ 29 እሺ ሲጮክ በል ያንተም ትንሽ ራቅ ብሏል አሰማ አሁን ጥሩ ነው አዎ ከባለቤት ጋር አብረን ነበር ያው አብረን ያለ ነው እሺ ያው በማውን በመሆን ነገር ጥላይ ያለ ነው አሀ ምን አይነት ማውን ሪስታውን እስካለብ እከማለው ይሁን አጭታለሁ እህ እና ይሄ ነገር ደግሞ ሳ አሎ ልጅ እህ ይሄ ነገር ለማቶ ደግሞ በጣም ከበደኝ እህ እና ይሄ ነገር ያለው እህ ማቺ ነው ጀመርከው ከጋብቻው በፊት ነው በኋላ በፊት እህ ታዲያ ይሄንን ስትጋቡ ምን ነበር አንተ ለማቆም ቃል ገብተህ ነበር ወይስ እንዴት ነበርስ? ያው ስለቷው ከም የአቃምኩ ነበር አይወጣምኩ ነው ያገኘዋል። ካምኩ ከዛ በኋላ ነበር እየተገናኘ። ያው ግን ከዛ በኋላ ብረሽ ጀሮት መጪ ኢኮኖሚ እናም ነገር ያጎደለ ሲመጣ አጥቶ አው ከመቃሙ ከመጠጣቱ ጋር በተያዘ ነው ያለው ነገር ነው ለያበሳጫት የምችለው አይደል? ግን ደሞ ያው ለበት አው ለምደም ይከብደው አላው አንተ ብዙ ጊዜ ቆይተሃል ለዚህ ሱስ ውስጥ ማለት ነው አምስት አመት ነው ከሷ ጋር ስንት ጊዜ ኖራችሁ ከሷ ጋር ሁለት አመት አው ምን ግን ምን ጥረት አደረክ ከዚህ ለመውጣት ያው ብዙ ያው አሁን ለምሳሌ እኔ አላጭስ ነበር ዲላይት ይቀንሳል አብይ ተልጄ ሞላልን ምንድነው ታዲያ እችልች ትራተ የሲጋራ አይነት በመቀየር ግን ይሄኛው ምንም አይነት እንትን የለውም ገብቷል አይደል ያው አይ አይ በበርግጥ አንዱ ሂደት ሊሆን ይችላል እሺ ኃይሉ የሚቀንስ ነገር ማድረግ ግን ከዛም ይበለጣ አሁን እሷ አንተ ትዳርን ማጣት አትፈልግም እቺ ሳርን በጣም ይዛኝዳ ነበር እሷ ራሱ በጣም ጥሩ እሺ ናዛወር ምናምን ቆይስ መጣኝ እኔ ጋልክ እንደወጣኝ እኔ ቤተክርስቲያን እንዳለኝ ምንም አይነት እንትን አልመጣብኝ ነበር ግን እንደወጣኝ ወዲያው ነው በቃ ሰው ታይ የማይጠሰው ምናምን ነገር እህ ግን በዛ አንድ ወር ጊዜ ውስጥ ግን ምንም አላጨስክም አልቃምክም በዛ አንድ ወር ጊዜ ውስጥ ምንም አይነት ነገር አላደረኩም የለም ጥራሽ አጣባዚ ላይ የለም አው ኮታዳ ጥሩ ነው ቢያንስ አንድ ወር እንደዛ ማድረግ ይችላል ነበር ግን ስትወጣ ደግሞ ምን አካባቢ ላይ ያሉ ነገሮች ወደዚህ የሚገፋፉን ማስወገድ አልቻልክም በተለይ እንደዛ ነው ጓደኞች ለምሳሌ ጓደኞች አ ጓደኞች አብረው የሚኖሩ ምን ሰዎች አ ይሄ ቃላብ ግን እሷ ያው በጣም እንደማትፈልገው ያሳያል መቼስ አንድ ወር ቤተክርስቲያን እንደማትፈልገው ጉዳዩ አዎ እሱን እንደማትፈልገው እና ደግሞ በዚህ መልኩ ቢቀጥል ደግሞ ትዳሩን የማጣት ነገር ምናልባት ልጅም ከወለዱ ቤት ሰማይ ተነገር ይኖራል ብዙ ሰዎች ጋር ደግሞ የተከሰተ ነገር አዎ እንግዲህ ምንም እንኳን ይሄ ቀጣ የፍቅር ጉዳይ ባይሆንም እንደዚህ አይነት የሱሰኝነት ይሄን የሚሰሩ ባለሙያዎች አሉ አዎ የስነልቦና ባለሙያዎች ሐኪሞችም አሉ ሄዶ ምክር መጠየቅ ይኖርበታል ግን ዞሮ ዞሮ የሱን ቁርጠኝነትም ደግሞ በጣም ወሳኝ ነው አዎ ስለዚህ እሷን ማጣት የማይፈልግ ከሆነ ትዳሩን ማጣት ህይወቱንም ደግሞ ማበላሸት የማይፈልግ ከሆነ ምንም ከነዚህ ካላቸው ነገሮች ምንም ያተርፈው ነገር የለም አዎ ስለዚህ ከዚህ ሁሉ እንግዲህ መታቀብ ከመዳን የሚፈልግ ከሆነ አዎ ግን ተስፋ መቁረጥ የለበትም ለምሳሌ
በቃ ዛሬ አቆማለሁ ብሎ ዛሬ ማቆም ባይችል በቃ ማቆም አልችልም የሚለው ነገር ውስጥ መግባት የለበትም አይደል? ወዲያው ሚሳካ አይደለም ግን በጥረት ራሱ ያመነበት ሲመጣ ሷለኝ እቱ ሰነ ቁጥር ቀንሶ ይመጣ ለትንፊት ቆሟል አሳስበኛል እሱ ሰው ማለት ምንድነው ዶክተር ማውጣ እሺ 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 አራ ይቅርታ አያስከኝ እንግናለሁ በአየር ላይኛ አዎ ገብተሃል አየር ላይ ስምና እድሜህን ንገረን እሺ እንዳልወርቅ ስሜ ባንዳም ነው ባንዳ ኦ ኦ ኦ እሺ እድሜህስ እድሜ ቆየኝ አሃይ ቆየኝ አይሰራማ ስምህን ባንዳ ማረክ ዝም አለን እድሜ 18 አመት አልቆኝ እሺ የፍቅር ጉዳይ ነው ያመጣ እንትና ታለ ፍቅር ጉዳይ ነው እንጂ ባንዳም ተው ባንዳምነትህን በእንዴት ነው እንዴ የምታሳየን በእንደዚህ በጉልበት እሺ 18 አልፏል ይሁን ቀጥል የመጣህበትን ሃሎ መጣ ባንዳም ተወርውሮ በእንዴት የመከላከያ ሰራዊታችን ያው በር ላይ አለ ናቲ እሺ እርምጃ ወሰደበት ሄሎ እንኳን ደህና መጣ ስምና እድሜ አብዮት እድሜ ሂሳብዮት 26 እሺ ሬዲዮን ዝጋ አብዮት ድምጽ በደንብ ሊሰማ እሺ እንዴት ነው የሚያረገ አዎ ጨጓራዬን ያመኝ እሺ በከፈቅሩ ጋር የተያዘ ነው ካልሆነ ያው ሌላ ክሊኒክ ነው የገባው አቃጥላ እሺ ምንድነው እንዴት እንዴት አቤት ይሰማናል አይሰማም ይሰማል ምንድነው የተፈጠረው ነገር አብዮት ሄሎ አብዮት አለ አይሰማኝም እኔ ቀጥል ስልክህ ጋር ወይ ድምጹን ቀንሰው ከሆነ እሺ አሁን ይሰማል እሺ ምንድነው ያመጣህ ነገር ያ የኔ ጉዳይ ትንሽ ለየት ይላል እሺ እስቲ ከጓደኛዋ ጋር ትንሽ ግንኙነት ነገር ጀመረ ከሷ ጓደኛ ጋር አንተ እሺ እና ያው ይሄ ነገር ከተሰማ ነገ ምን እንደሚፈጠር እያሰብኩ ነው ሰቃቀን ውስጥ ነው ያለኸው እህ ፍቅረኛ ነች ባለቤት ነች ፍቅረኛ ነች ሁለት አመት ወስደተናል እህ ጓደኛዋንም በሷን ያወቃት በሷ ነው ጓደኛዋን ካወቋት ቢያንስ ወደ 9 ወር ምናምን ይሆናል እና ምን ተፈጥሮ ነው ታዲያ እሷን ትተህ ለምንድን ነው ከዛችኛዋ ጋር ግንኙነት የጀመርከው እኔ እሷ አይደል ታይገበኝ ማለቴ ያው ራስን ታውቃለህ መቼስ እኮ ለምንድን ነው እንደዛ የሆነው ምን ተፈጥሮ ነው በስካር ነው ወይ በጤን ምንድን ነው የሆነው መጀመሪያ እንትን ነበር እሷ ሌላ ጋር ሄዳ እና ያው ትመጣ ነበር እቺ ጓደኛዋ ማለት ነው እሷ ወደ ቤተሰብ ጋር ሄዳለ አንድ ለ15 ቀን ብሬክ ላይ ማለት እሺ እና እቺ ጓደኛዋ ደግሞ ትመጣ ነበር ያው በፊትም ስለምትመጣ እሷ ትሄደች በኋላ መምጣት ጀመረች ወደ አንተ ቤት ትመጣለች ምናምን ማደር ጀመረች ምናምን እሺ ያው አንተ አልጠረጠርክም ዝም ብላ ሳደርካት የሚገርም እኮ እሺ እና እንዲህ እየተባለ ብዙ ነገር ውስጥ ገባን ታውቃለህ ኦኬ እና ግን አንዴ ብቻ አይደለም ተደጋገመ ማለት ነው ተደጋገመ ይገልጻል እንዴ ወላ እየረሳሁት ነው ማለት ይችላል ኦኬ እናም ፍቅር ውስጥ ገባችሁ በጣም አሰዚችን ነው የምትወደው የምትወደው ጓደኛዋ ነው ፍቅረኛህ ነው የበለጠ የምትወደው የበፊት ጓደኛዬ በጣም ነው የምወዳት እስቲማ በደንብ ነው የምወዳት የበፊት ማለት ከሷ የበፊት ማለት ሌላ ነው ወይስ የበፊት ጓደኛዬ ማለት ነው የበፊት ማለት እቺ ሁለት አመት አብራ ቆየችው አሁን ያለችው ማለት ነች አዎ በፊት አረከት አዎ አቆማቸዋል እንደሆን አራላ ቆምንም ማለት አንዴ ያው ትንሽ አጀማመሩን ነው ወይ ደረጃ ይሰጥ አዎ እና አሁንም ቆሟል ጉዳዩ ወይስ አሁንም እየቀጠለ ነው አረ እየቀጠለ ነው እንደዛው ነው ቆሟል እኮ ግን ስሜት አሁን እኮ ማለት አንተ ስትወዳታለ ግን ይሄንም አቆማልቻለሁ አዎ ማለት ሁለቱንም እና ጓደኛዋ እሺ ምን ትላለች በጓደኛዋ ላይ እንደዚህ ስታደርግ ምን አይመስላትም ያው እሷ ዝይን ማቆም አለብን እያለች ነው አሁን ላይ ማለት ነው አዎ እንግዲህ በጣም ትልቅ ስህተት ነው የሰራው ምንም ጥያቄ የለውም ይሄ የመጀመሪያው ሊወሰድ የሚገባው እርምጃ ማቆም ነው በቃ
ከዚችኛዋ ጋር ከጓደኛዋ ጋር ያለህን ግንኙነት ማቆም ነው ምክንያቱም እሷም ቢሆን እንደዚሁ እንደ ሰው ስታስበው በጓደኛዋ ላይ እንዴት እንደዚህ አይነት ነገር ታረጋለች በጣም ትልቅ ነውር ነው ያንተ ጥፋት እንዳለ ሆኖ ማለት ነው ስለዚህ መጀመሪያ ግንኙነቱ ሙሉ በሙሉ መቆም አለበት በምንም በቃ በስልክም በምንም ከሷ ጋር ምንም የሚያገናኝ ነገር ሊኖራቸው ግን እየወደድኳት ነው ብለሃል አይደል ተመስታኛለች አዎ ቆያችኛንም ወዳለሁ አልክ አሁን እኮ መለየት አቃተህ እኮ አንተ ልጅኛ ያቺኛ ምንድነው ብዙ መስዋዕት ተከፍሎበታል በስክራችን ውስጥ ማለት ነው ምን ማለት ነው መስዋዕትነት መክፈል ማለት እንዴ ለበለ በቃ ብዙ ለኔ ብላ ከቤተሰቦቿ ጋርም ተጋይታለች እኔም በጣም ወዳታለሁ ብቻ ብዙ ብዙ ቻሌንጅ ውስጥ ያለፈ ፈቀቅ ነው አገር ምንድነው እንደኔ የምትወዳት በደንብ አትወዳትም ብዬ ነው ምን የምደመደመው ምክንያቱም የምትወደው ሰው ላይ እንደዚህ አይነት ነገር አይደረግም ለዛውም በጓደኛዋ ላይ ለዛውም እየደጋገምክ ከጀርባው አይሁሉ ነገር በሚወዱት ሰው ላይ አይደረግም በጣም ከልብም ብትወዳት ኖሮ እንጃ ሌሎቹ ሴቶች ራሱ በቃ እሷን ያህል ስለማይሆኑልህ ምንም ያን ፊት ሁሉ አትሰጥም ነበር እንኳን ቤት አሳድረህ እንደዛል ታደርግ ማለት ነው ስለዚህ የፍቅርህም ደረጃ አጠራጣሪ ነው እንደኔ በዛሬ ደግሞ እንደዚህ አይነት ወንጀል እየሰራ የጎዳሃት ነው ልጅቷ ብዙ መስዋዕትነት ስላለ ነው አብሯት ያለው እንጂ ከዚህኛው ከሁለተኛው ጋር ነው አሁን ልቡ ያለው ወይ ደግሞ እየወደድኳት ነው ያልከው ማለት ነው ከዚህኛው ጋር ያችን ትቼ ልቀጥልም ካልክ ምን አይነት ግንኙነት ይሆናል ወደፊት አይደል አደግሞ ምን እንጂ አንተ ትንሽ እኔ ደስ ያላለኝ ማለት ነው በመስዋዕትነት መስዋዕትነት ሊፈጸም ይችላል ግን በመስዋዕትነት ፍቅር አይመጣም በቃ ያ የሆነ ነገር ነው ልክ ነው ላንተ ብላ ከቤተሰብ ተለያይታ ሊሆን ይችላል ብዙ ነገር ፈጽማ ሊሆን ይችላል ብዙ ነገር አድርጋ ሊሆን ይችላል ያ ግን ተጠረቃቅሞ ፍቅር አያመጣም እኔ አይቻላቅም እንደዚህ ፍቅር ሲሆን እሱ ልክ ነው ግን አሁን ይሁን ማለት እንደዚህ ሆና ብትዋት በጣም እንደምትጎዳ መርገጠኛ ስለሆንኩ ነው ገብቷል አሃ ይሄ አሁንም እኮ የጎዳህት እኮ ነው አሁንም እኮ በጣም ምንም ሳላውቀሽ ስላላውቀሽ ነው እንጂ በጣም አንተ እየሰራህ ያለው ነገር እኮ ዞሮ ዞሮ መጋለጡም አይቀርም በዛሬች ልጅ ባንተ ብቻ ለጓደኛውም ጭምር ነው ክህደት የተፈጸመባት ስለዚህ ትጎዳለች የምትለው እንግዲህ ከዚህ በላይ እንዴት ነው የምትጎዳት ነው አዎ ምናልባት እንደዚህ ለሷ ስሜት ከተጠነቀቀም የራስን ስሜት ትተህ ያንን የሷን ነገር ማክበር ነው ያለብህ አይደል? ሙሉ በሙሉ ተው አንተ የምትጎዳ ከሆነ ተጎድተ ማለት ነው። አይ የመጀመሪያው ነገር ይሄን የምትለሷ የምታስብ ከሆነ ማለት ነው። እንዳትጎዳ አሁን እንዳትጎዳ ትላለህ ግን አንተ በየቀኑ እየጎዳሃት ነው። ስለዚህ እንዳትጎዳ የምትፈልግ ከሆነ መጀመሪያ ይቁም። ይሄ አሁን የጀመርከው ነገር ማለት ነው። እኔ ከበደኝ እኔ ማቆም አልቻልክም? አሀ ታዲያ አንተ በቃ ፍላጎት አለህ ማለት ነው ከዚህኛው ጋር? አኮ የሆነ የወደድከው ነገር አለ ማለት ነው ከጓደኛዋም አኮ በቃ የፈለከው ነገር አለ ስለዚህ አው ፍላጎት ኖሮት ግን ያችንም ትቶ አሁን ከዚህኛዋ ጋር ከወደዳት ሴት ጋር ወይ ከጓደኛዋ ጋር ቢቀጥል እጅኛዋስ ወደፊት ምን አይነት እምነት ይኖራታል አንተ ላይ ያላት ነገር ማለት ነው ምክንያቱም እሷን ከኋላ ላይ መጣችሁ አይደል ምን አይነት እምነት ይኖራታል የሚለውን እንደገና ያንን የተውካትን ሴት ራሱ ያሰብክ ምን አይነት ደስተኛ የፍቅር ህይወት አሳልፋለሁ ብለህም ብታስብ በዚህ በኩል ማለት ነው በዛ ላይ ደግሞ እኮ አሁን እቺ ይሄ ያለህን ነገር አቁምና በቃ ፊት ሙሉ በሙሉ በቃ ከሷ ጋር ቀጥል ግንኙነትን ይያልኩ አይደለም እኔ ገና ዘም እንደሱ ፍላጎት ቢቀጥል ግን አግን እንደዛ መሆን የለበትም ያሁሉ ነገር በጀርባ ያሁሉ ነገር አድርገህ ዝም ብለህ ቅጣት ሳትቀበልም መኖር አለብህ ብዬ ማላስብም አጥፍተሃል ስለዚህ ይሄን ደግሞ የማወቅ መብት ማላት ብዬ አስባለሁ ፍቅረኛህ አሳው ከትያልከኝ ነው እንዴ እና ይሁሉ ታዲያ ይሁሉ ነገር አድርገህ ነገሩ ማለፍ አለበት ብዬ አላስብም በቃ ይቅርታ ማድረግ ካለባት እንግዲህ የተለያየ ነገር ነው አንዳንዶች በቃ ይሸፋፈንና በቃ አቁምና ግንኙነቱ ይቀጥል ሊሉ ይችላሉ እንደኔ ግን እሷም ቢሆን እንደዚህ አይነት ክደት ፈጽመህባት ዝም መባል የለበትም ደሞ አንተ እንደማያው ከሆነ ሁለት ነጋገር ከተባለ ፍቅር የለህም ለሷ በጣም ስለውለታ ስለሰራችሁ ቤተሰቦቿ ምናምን ነው ያልክ ያለው የፍቅር የለህም እንደውም እቺ በዚህኛው ተማረኩ ያልክ ነው ስለዚህ በቃ እሷ አንተ ነው ከሷ ጋር አብረህ መቀጠል ሁሉ የለብህም እሷ ነው አንተ ለሷ አትገባም
በቀላል ቋንቋ ማለት ነው አምና ከጓደኛው ጋር አስተዋውቃ ወዳይ ሁሉ መስዋዕትነት እየፈጸመች ያለች ልጅ ጋር አንተ ሁሉ ነገር ክደት እየፈጸምክ እሷ ለምንድነው የምትሰቃየው በዚህ ምክንያት አዎ ግን ደግሞ ምናልባት በነግራት የበለጠ ጉዳት ይመጣባታል ብሎ የሚያስብ ከሆነ በምን መልኩ መለየት ያለብኝ የሚለው መንገድ ደግሞ ራስ አስበህበት አዎ መለየት ነው በቃ እንደውም መለየት ካለብህ በጥሩ መልኩ ወይ ከሷ መራቅ የምትችልበትን መንገድ ማሳየት ምናልባት መንገሩ በጣም ይጎዳት ከሆነ ነው ያልኩ ያለሁት እኔም አሁን ሳሪ አሁን ከዚህ በኋላ የሚደርስባት ነገር ነው እያሳሰበኝ ያለው እንደ ጥፋ የጥፋት የማግኘት ነው ፈልገው ከእሷ ጋር ከዚህ በኋላ መገጠል ምናምን ለእኔም ቢያው ጭንቅላት የራሱ እረፍት አገኘው ስለዚህ የምትነግርበት መንገድ የሚለውን በደንብ አስብበት ማለት የሚሻለውን መንገድ እሱን እንግዲህ በዝም ብለህ አሁን ጠርተህ እንዳለ የምታፍረጠረጠው ነገር አይደለም ቀስ እያልክ ግን በቃ በሂደቶች ከሷ መራቅ አለብህ ከሁለቱም መራቅ ያለብህ ነው ይመስለኝ እንደኔ በቃ አልችልም ጎረሰንጎ እንዴት አትችልም ያው ከዚህ በጣም ከምትወዳት ጋር ይሄው መለያየት ይችላልው ይላል ካለ ከፍቅረኛ ጋር ሁለቱንም ማካተው በጣም እጎዳለሁ አንተ በጣም ደፋር ጭራሽ ስለመጎዳት ታስባለህ ይሄ ሁሉ ነገር ሰርተህ ማለት ነው እንደውም እኮ ማትጎዳው በቃ ከሁለቱም ውጭ ሆነ አምሮህን ነጻ አድርገለ በቃ ስተት ሰርተሃል ስለዚህ ነጻ የምትሆነው ከሁለቱም ስትርቅ ነው ላንተ ይታሰብ ከተባለ አዎ ላንተም ለራስም ካሰብክ ማለት ነው እንዳልጎዳ ብለህ የምታስብ ከሆነ ከሁለቱም ርቀህ ከዛ የተወሰነ ጊዜ እንግዲህ ክፍተት ፈጥረህ ከዛ ወደ ሌላ ነገር ውስጥ መግባት ትችላለህ እንጂ እንዳልጎዳ ያልክማ አይሆንም እንዴ ሁሉ ነገር እየሰራ ስለዚህ አሁን አቁም መጀመሪያው ስናጠቃለለው ከጓደኛው ጋር ያለህን ግንኙነት አቁም ከዛ ደግሞ ከፍቅረኛ ጋር ያለህን ግንኙነት ደግሞ አቁም እሱ ደግሞ በሂደት ተጸጽቻለሁ እንኳን ቢል ነግሯት ይቅርታ ወይ ከተደረገለት እንኳን ሊቀጥል ይችላል ግን ሙሉ በሙሉ ልብ ውስጥ ያለው ነገር እየወጣ ወይ በሌላ ሰው እየተተካ ስለሆነ መልሰህ ማግኘት አያስፈልግም እሷን ከሷ ጋር ያው በጥሩ መልኩ አንተ ይሆናል ብለህ በምታስበው መልኩ ማቋጨት አለብህ ቀጥሎ ደግሞ ከዚህኛው ጋር ልቀጥል ካልክ ያሉት ችግሮች ተቀብለህ የሚመጡትን ነገሮች እሱን እንግዲህ ተቀበል ከሆነ እርስ በርስ ትተዋወቃላችሁ ለነገሩ አይደል ምናልባት ይቅርታ የምታደርግልህ ከሆነ ፍቅረኛ ማለት ነው ግን አሁን ለሱ የሚያበቃ ነገር የለህም ነው እኔ ደግሞ የምለው በቃ አትወዳትማ ግን ይችኛዋ ጓደኛዋ ካንተ ጋር በፍቅር ለመቆየት ትፈልጋለች ፍቅረኛ እንድትሆኑ እና ቆም ያለችው እንደኔ ፍራቻ ውስጥ አለ ገብቷል እሷም ቢሰማብኝ ምናምን የሚለው ነገር በጣም ያስፈራታል ጓደኛዋ ነች የረጅም ጓደኛ አዎ እሷም የምትገርም ሰው ነች እንደዚህ አይነት ነገር ማድረጓ ግን አንተ እንደው ከስቲች ጋር ብትሆን ማለት ነው ከጓደኛዋ ጋር አንተም በጓደኛህ ላይ ክህደት የፈጸምክነ ለዛውም በፍቅረኛህ ላይ ጓደኛዋን ይዘህ እሷም ደግሞ በጓደኛዋ ላይ እንደዚህ ደርባ የመጣች ሴት እንደሆነች ታውቃለህ ሁለታችሁ ረጅም ጊዜ የምትቆዩ ይመስልሃል በዚህ ሁኔታ አሁን ያ ሁለታችንም ያለው ነገር ነው እንጂ የሚያስፈራ ነው ይከብዳል ለዛ በመገመጣለን ስለዚህ ያው ትንሽ መሳሳቡ ስላለ ይሄ ሁሉ አይታያችሁ ማለት ነው በሂደት ወይ ታዩታላችሁ ከቀጠላችሁበት ግን አሁን እንግዲህ የኛን መስማት ከሆነ እንደኛ በቃ ያሁን ያለውን ነገር አቆን ቀድም እንደተባለው አዎ እሱ ግድ ነው አዎ ግድ ነው ትላለህ ግን ምን ዋጋለህ አብዮት ያስፈልጋል ህይወትህ ላይ አሁን የፍቅር ግንኙነት ላይ ከፍተኛ አብዮት አስነሳ ነው እና አሁን በእናንተ እንዲህ ምን ባረግ ነው በጣም አሪፉ ለእኔ ለእሷም ለሁለታችን የሁሉን ተነጋግረን ስለዚህ በአጭር አረፍተ ነገር ሲጠቃለል ከዚች ከጓደኛዋ ጋር ያለህን ግንኙነት አቁም ሙሉ በሙሉ ሁለቱም ጋር አቁም እኮ ከዚህ በኋላ እንግዲህ ታዲያ አንተ ከተስማማ ትቀጥልበታለህ ታዲያ ፍቅረኛህስ ታዲያ እንዴት ከዚች ጋር አቁም እንዴት ነው አሳምኛት ምናምን መጥቷቷም ካለብ ኖር ደግሞ ሌላ ነገር እናደርግ እኮ አሁን አንተ መተው ነው የምትፈልገው አይደለም ያችን ፍቅረኛ መተው ነው የምትፈልገው ሳትጎዳብኝ ምናምን በስራ ስለዚህ በቃ ምንም ከእሷ ጋር የመመለስ ፍላጎት የለህም በቃ እንደዛ ከሆነ ስለዚህ ሌላ ነገር እንድትገባ ምን ሆነ ፈልግ በቃ ቀደም ተከተሉን አልያየው ከዚችኝ ከፍቅረኛ ጋር ያለህን ግንኙነት በቃ በመቀስ ያልክ በሂደት ሲባል ሁለት አመት ሌላ ጨመር አይደለም በተወሰኑ ቀናት ልዩነት በቃ ስልክ ባለመደወል ባለማግኘት ትንሽ ክፍተት ለመፍጠር ሞክር ከዛ በኋላ ደግሞ በቃ ያኔ ደግሞ አብረን መሆን አንችልም ብለህ ደግሞ ንገራት
بقى دوم دات قدرت كسب أهون أسكدم من قرونه بتعمل تشال جزيء بهذا كتر بزو قدوش موت أتى شوي كرم يعني بلت قدرت في مدار سلزي نجارات يعني أقومه لهلي نهدم مو كهونا كذا شيء نوعار ميالهن قرني نستدمون قريب بهيدت بتاقومه نوني ممكرا هاي قد ديلم يزيد شن لاقوم جي كذا قا قتل اللهم قال كي أنت مرجانه زور زورو يوهانس دميس ابني هيران من الدنيا متاه ودا كلينيكو ابني مالت يوهانس لي جيب عند فصار يونا لي تاوكو قال لي تشالج ماشي ابنا يوهانا غاسا سات يوهانا يتلاي اسم ينبي تباي بتام ترو لكي يوهانا يبتاس برغيت يتريل هالدم ويو ستا سبات راسو هونكو ساق بساقو دس على هون راس تسبات تناكي اي يا ديان كرتريوجي بوتي بتاعنا يا تاكوتا اها ما غودا درجه وسط تا غودا اه لا انا ما لاكنو ماشي يا انا دم ودات معناتنا لا بيتا سب انت ليا نغري تناكرالچ انا معناتنو هسه هون ليلا بالا غباغوتا لبيت سب مالت نغركاچو لبيت سبوچو نو لانت بيت سب بقى لاني بلا سام بيتا سامون سو نبر نغرو يالو انا يونا سي نغروات نبر مي على يالتمچا نغري نور من يونا ينور انداني ليلا بالا گباچ تاوقاحلچ گن تاوقاش ندالچ مالت توق فكرنيا موشناچو نو مندنو انديت ود بيت سب زللاك اسوا ያው ነ ያልገለስኩላትም ወዳታለሁ እሷ እሷ በቤተሰብ ነው ተነገራት አው ግን አንተ እንዴት ነው ነገሩ ወደኋላ አንድ 67 አመት ወደኋላ ከሰቃሴ ያደረክ ያለው አካሄድህ የዚህ ዘመን ነገር ድርጊት የዚህ ዘመን አይደለም ድርጊት አው ምታረጋቸው ያረካቸው ነገሮች በጣም ወደኋላ የኋላ ምን ሰማቸው ታሪኮች ነው የሚመስሉት ቆይ ተዋውቃችኋል አይደል? ከሷ ጋር እሷ አታውቅም እኔ እንትን ማለት የማልነው ቤተሰብ ነው የነገራት ቆይ መጀመሪያ ዮሐንስ እንመለስ እንጂ ወደኋላ እሷን የት ነው የምታውቃት ከሶስት ወር በፊት አይ የሆነ ሌላ ቦታ ነው የነበረችና ቤተሰብ መጣ ነው የታወቀው እሺ ተዋውቃችሁ ሰላም ተባባላችሁ አዎ የታስተረክ ዘመዘው ተላቀየች እንት ተገናኝታችሁ ታቃላችሁ ከዛ በኋላ ሻይ ቡና አብላችኋል አውርታችኋል አውርታችኋል አ ምን ያህል ጊዜ ተገናኛችሁ ያው ለአንድ ለሁለት ወር ይሆን ያው በተለያየ ቀን እንገናኛለን አሃ ስትገናኙ ምን ታረጋላችሁ ያው ለተለያየ ወሬ ነው ጅቦራ እንደዚህ ገልጫ አወራት አሃ ግን ቢያንስ ትገናኛላችሁ ጥሩ ነው እሱ እና እንደዚህ ያወራችሁ ይያለ አንተ በጎን በኩል ሰውላክ ወለ ቤተሰብ አህ ከዛ ግን እሷ አግብታለች ተባለ አዎ እና እንደኔም አልተማር በነገር ዘህ ነው በቃ ያው መስራት አንተ ደስ አናሳት ባይ አሳት ያው ደግ ቆይ እንዴ ማታ አልከሳር ከሰለ ያው ማልከስ ነው ድርጊት የሚያስለቅስ ነው ግን ምን መሰለ ዮሐንስ እንዴ ስታወሩ ባለ ትዳር እንደሆነች አልነገረችም አልነገረችም
ብዙ አልተግባባችሁማ? አ? ብዙ አልተግባባችሁማ? አይ ብዙም እንደዚህ በጣም ወደ መግባባት አልገባንም። አዎ ግን ለማንኛውም ያው ወደድካት ግን ምላሹን ወይም ደግሞ ምንም ሊፈጠር እንደማይችል አይተናዋል። ምክንያቱም አግብታለሽ ማለት ነው። አ ስላገባች እንግዲህ የፍቅር ግንኙነቱን መጀመራችንም ወይ ደሞ ይሄን ሐሳብ ለሰው ማንሳታችን ማለት ነው አይደል? ይሄን አውቀሃዋል? በምን መልኩ ልርሳው ነው የምትለው ወይም ደሞ በምን መልኩ ልርሳት? አ ነገሩ ያለቀለት ነገር ነው። በቃ ባለ ትዳር ነች። ስለዚህ አሁን ምንድነው ለቀጣይ ነው። አሁን አለፈ። አሁን ያው ማይሆን ነገር አደረክ ያው አልተሳካልህም። ስለዚህ ከዚህ በኋላ ከዚህ በኋላ ለሚደረገው ምን መሰለ ዮሐንስ ጥሩ ጀምረህ ነበር ተዋውቀ ሻይቡና መጣ ጀምራችሁ ነበር ማውራት ጀምራችሁ ነበር እሱን ቀጥለህበት ከዛ በደንብ ፍቅረኞች ሆናችሁ ብዙ ጊዜ ካሳለፋችሁ በኋላ ከስለትዳር አውርታችሁ ብዙ ነገር ተደርጎ ነው ከዛ ወደ ቤተሰብ ማሳወቅ የመሳሰለው የሚከደው አይደለም ይሄርላ ከሄዱ ደሞ በቤተሰብ በኩልም የሚደረግ ጥያቄ የለም በዚህ ዘመን አይደል? አዎ አይኔ በጣም ፈሪ ነኝ። አዎ እኮ ፈሪ ነኝ። ግን ፈሪ አይደለም እኮ ፈሪ አይደለም ከሷ ጋር ያወራህ ነው ከሷ ጋር ያወራህ ነው። ስለዚህ ያንን መቀጠል አለብህ እንጂ ዝም ብሎ በጓሮ በኩል ሄዶ ጠይቆ በሽማግሌ ልኮ ማግኔት የሚቻል ቢሆን ኖሮ መቼስ ስንት ምን አስለፈው አይ ስንት ጉብሎችን ይያየን ቁጫንልም ማር እንዴ? አዎ እንደዚህ ይሄ አቋራጭ ይሆን ነበር ግን እንደዛ አይሰራም በዚህ ዘመን። አይ ወላታችን በክፍለ ሀገር ሰው ልጆች ነው አንደና እኮ የምንም ልጆች ብትሆኑ አሁን ያለው ነገር እውነታ ነው። አንተ አሁን ያው ከተማ ውስጥ የኖርክ ነው ተሰማለህ አይደል? ጓደኞች ምን ይኖርዋል? አሁን እኮ በገጠርም ቢሆን እንደዚህ ብዙ አይደረግም ያለው አይደል እንዴ? አዎ አሁን ባለው ሁኔታ ግን በቃ የፍቅር ግንኙነት የሚጀመረው መጀመሪያ ተዋውቀው ከዛ በኋላ የሚኖራቸው ቅርበት እያደገ ሁሉም ነገር በስቴፕ ነው የሚሆነው ወይም ደረጃ በደረጃ እያደገ የሚሄድ ነገር ነው። ሰዎች እንደተዋወቁ በጥቂት ወራትና ሳምንታት ውስጥ ጥያቄና መልስ የሚሆንበት ጉዳይ አይደለም ማለት ነው። የፍቅር ግንኙነት ስሜቱ በሁለታችንም ውስጥ እንዲያድግ ወይ በሷ ውስጥ እንዲፈጠር የምትገልጽላት መንገዶች ይኖራሉ። ከዛ በኋላ ያንን እየተከተልክ ስሜትን የምትገልጽበት አጋጣሚዎችን መፍጠር መቻለው እንጂ በቤተሰቡም ሆነ እንዳገኘው ደግሞ በራስም ጥያቄ ማንሳቱ ብዙም አያስኬድም። ለወደፊቱ ተማረበት። ስለዚህ ይሄ በቂ ነው። እሺ ዮሐንስ። እሺ እሺ በጣም አመሰግናለሁ። እሺ ደህና ሁን። እሺ አንድ ሌላ ታካሚ ገብቷል። ሄሎ ሄሎ። አቤት። እሺ ፈጣኑ ታካሚ ስምና እድሜ? ስሜ ይቆየኝ እያለሁ። እሺ እድሜ 18 አመት አልፎኛል። እሺ ወደ ጉዳይ ልግባ መሰለኝ። በጣም እሺ ዮኒዬ ከዛ በፊት ማለት ነው። እሺ ቶሎ ወደ ጉዳይ ግዴ ለማ ብዙ ሰው ያው እንደምታየው ነው ቆሟል። ለታከመ ማማሚ አለ እና ብዙ መንገድ ላይ ብዙ ታማሚ አለ እና ልቀጥል። እሺ ወደ ጉዳይ ስገባ እኔ ዜግነቴ ሄሎ እሺ ዜግነት ምንድን ነው? ሄሎ። እሺ አንድ ሙዚቃ ሰምተን ዜግነቱ ምንድን ነው ሊሆን የሚችለው? ምንም ሊሆን አይችልም። ከዚህ አይ ለምን ሰማው ጥሩ ነበር። እሺ ድጋሚ ከገባ ግን ይግባና ሄሎ